የናይጄሪያዊው የስነ ጽሁፍ ኖቤል ተሸላሚ ወሌ ሾይን ካድርሳት የሆነውና በተለያዩ የስነ ጽሁፍ ስራዎቹ በሚወደደው በአርቲስት ፈለቀ አበበ ተተርጉሞ በረዳት ፕሮፌሰር ነቢዩ ባዬ የተዘጋጀው ነቢዜሮ የተሰኘው ሳታየር ኮሜዲ ቲያትር የፊታችን ሐሙስ የካቲት 21 በአዲስ አበባ ቲያትርና ባህል አዳራሽ ማዘጋጃ ቤት አመሻሽ 11 ሰዓት ላይ ይቀርባል። አንጋፋው ከያኒ ደበበ ሸቱ፣ ፈለቀ የማሩሃ አበበ፣ ኤፍሬም ልሳኑ፣ ቃልኪዳን አበራና 30 ያህል ተዋናዮችን ያሳተፈው ነቢዜሮ ከአዲስ አበባ ዩኒቨርሲቲ ጀምሮ አንድ አመት ያህል የተደከመበት ሲሆን በማዘጋጃም የአራት ወራት የዝግጅት ጊዜ ወስዷል። ተቃለ ጸጉሩ ወርሶት ሲያይ ዞባ ጸጉሬ ዝግምባሬ ላይ ድፍት ይለበራል። ከዛ ወርቅ ቁልቁል ወርዶ አንገቴ ላይ ቢዘናፈም ያንን ነገር ሲያው ሰርነው የቲያትሩ ትንሽ ክፍል ይሄንን ያህል ካሳየናችሁ ዘወትር እሁድ በ8 ሰዓት በአዲስ አበባ ቲያትርና ባህል አዳራሽ ማዘጋጃ ቤት በመሄድ መመልከት እንደምትችሉ እየጠቆምን እንሰናበታችኋለን። መልካም ጊዜ።